بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. السلام عليكم ورحمة الله تعالى وبركاته يا جماعة الخير. እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖች እዚሩም ካላችሁ ሰላም ናችሁ? አልሐምዱሊላህ። እያስተማርኩ ያለሁትም ፍቅር የሚለውን ፓርት ዛሬ ስመርጠው በባልና ሚስት ወይም ደግሞ በወላጅና ልጆች ወይም በህብረተሰቡ መካከል ሳይሆን በጥቅሉ በእስላም ውስጥ ያለው ፍቅር፣ እስላማዊ ወንድማማችነት፣ እስላማዊ ውዴታ እንዴት ይገለጻል የሚለው ለመያዝ ነው። ራሱንም ደግሞ ያው ለመምረጥ ሰበብ የሆነኝን ነገርኳችሁ። ሁሉ ጊዜ የነሱ ሃይማኖት ፍቅር እንደሆነ በመግለጽ የኛ ደግሞ ግድያ የሆነ በቃ አለ አይደል ኃይል የሚበዛበት አድርገው ያስተምራሉ። ኢንሻአላህ በንጽጽር መልክ አስተምራቸዋለሁ አላህ ከፈቀደ ተባብለን። ያው ለዛሬ ተቀጣጥረናል ታስታውሳላችሁ አይደል? እንግዲህ ላደረሰን አምላካችን አላህ ክብር ምስጋና ይገባው። አልሐምዱሊላህ እስካሁን ሁላችንም ህያው ነን እስከምንሰማው። እና ጉዳዩ እኔ እንዳሰብኩት በጣም ቀላል ሆኖ አላገኘሁትም። የአምስት ቀን የስድስት ቀን ከዛም በላይ ትምህርት የሚጠይቅ ነው። ስለዚህ ያው ሰብር ታደርጋላችሁ በፕሮግራም ከፋፍየዋለሁ። እንዲሁ በቀላሉ የሚያልቅ አይደለም እና አላህ ፈቅዶ በእነዚህ ቀናቶች በፕሮግራማችን ውስጥ በተለያዩ ያው ራሱ ውዴታና ፍቅርን ርዕስ አድርገን በተለያዩ ፓርቶች እንመለከተዋለን። ለዛሬ አላህ ፍቃዱ ከሆነ አጠር ባለ መልኩ የምንመለከተው ሰው ከሰው ጋራ ሊኖረው የሚገባው ፍቅር፣ ሰዎች በማፍቀራችን በመውደዳችን አላህ ዘንድ የምናገኘው ጥቅም፣ ሰዎች ዘንድ ሊኖረን የሚገባውን ውዴታ ኢስላም በምን መልክ እንዳስተማረን እና ይሄንን እናያለን። ወደፊት ስለ አላህ ፍቅርም እንደዚሁ እንመለከታለን። በቀጣዩ ትምህርታችን ተራ በተራ ኢንሻአላህ እንመለከታቸዋለን ማለት ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. እሺ ወደ ርዕሱ ቀጥታ እንግዲህ ስንገባ አንደኛ ለአላህ ብለን መዋደዳችንን የሚገልጹ ሐዲሶች ማስረጃ አድርገን ከመጥቀሳችን በፊት ሁልጊዜም ከፊት ለፊታችን ጥቅምን አስቀምጠን ስንሄድ ጉዳዩ ያነቃቃልና ከውዴታ ከፍቅር ጋራ ተያያዥነት ያላቸውን ነጥቦች እንጠቅሳለን። አንደኛው ርዕሳችን ፈዋኢዱል ሑብ ፊላህ፣ ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር ያለው ጥቅም ምንድን ነው? በመጀመሪያ ደረጃ ምን ጥቅም አለው? ይሄን ጥቅም ኢንሻአላህ እንመለከተዋለን ማለት ነው። በተወሰነ ደረጃ አንደኛ ጥቅም ለአላህ ብሎ መዋደድ አልኢስቲዝላሉ ቢዝሊላሂ የውመል ቂያማ፣ የትንሳኤ ቀን ፍጡራን ሁሉ ለአላህ በሚቆሙበት ዕለት ፀሐይ አንድ ስንዝር ቀርባ ሰዎች በወንጀላቸው ልክ ላባቸው በሚያጠምቃቸው ጊዜ አይነል መፈር፣ መሸሻ መደበቂያ የት ነው ብለው በሚጨነቁበት ሰዓት በአላህ አርሽ ጥላ ስር መቀመጥ፣ አላህ ራሱ ባዘጋጀው በራሱ ጥላ ስር መቀመጥ አንደኛው ጥቅም ነው። ኢስላም ስለ ፍቅር ሲያስተምር ይህን ጥቅም እያስታወሰን ነው። ዛሬ ኃይለኛ ፀሐይ በሆነበት ቦታ ላይ በመንገድ እየተጓዝን መጠለያ ባገኘን ብለን እንዴት እንደምንመኝ በወቅቱ መጠለያ ስናገኝ ምንኛ እንደሚያስደስተን እናውቀዋለን አይደለም እንዴ? ስለዚህ የውመል ቂያማ ዛሬ እንግዲህ ፀሐይ በዚህ ሙቀቷ ሰው እንዲህ ያቃጠለች፣ አንዳንድ ቦታ ላይም ከሙቀቷ ብዛት የተነሳ ሰዎች ሞቱ እየተባለ
የውመ ልቅያማ አንድ ስንዝር ነው የምትቀርበው። በእኛና በፀሐይ መካከል ያለው ርቀት ስንዝር ብቻ ይሆናል። 150 ሚሊየን ኪሎ ሜትር የሚባለው ይቀርና 92 ማይልስ የሚለው ይቀርና አንድ ስንዝር ትሆናለች። ኢማጂን አንድ ስንዝር። ሰው ሁሉ በዚህ ወንጀሉ ምክንያት ላቡ እስከ አንገቱ፣ እስከ ቁርጭምጭሚቱ፣ እስከ ወገቡ፣ እስከ አፉ ድረስ ሙሉ ማንነቱንም ጭምር የሚያጠምቀው ሰው አለ። ታዲያ ከዛ ቀን ጭንቀት አላህ ይጠብቀን ሁላችንም ነፃ ለመውጣት ምን ያስፈልጋል ቢባል፣ አንደኛው ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር። ይህን በተመለከተ የተገለጸ ሐዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ሰብዓቱን ሰባት ሰዎች ዩዚልሁሙላሁ ፊ ዚሊሂ፣ አላህ በራሱ ጥራ ስር ያጠላቸዋል አሉ። አላህ በራሱ ጥራ ስር ያጣላቸዋል። የውመ ላ ዚለ ኢላ ዚሉህ፣ የራሱ ጥላ እንጂ ሌላ ጥላ በሌለበት ቀን በጥላው ስር ያጠላቸዋል። እነዚህ ማን ናቸው ከተባሉ አንደኛው ከሰባቱ ወረጁላኒ ተሐባ ፊላህ፣ ለአላህ ብለው የተዋደዱ ለአላህ ብለው የተፋቀሩ ሰዎች፣ ሁለት ሰዎች። ኢጅተማ አለይህ፣ ለአላህ ብለው በሱ ዲን በሱ ፍቅር አንድ ላይ ሆኑ ተሰበሰቡ። ወተፈረቀ አለይህ፣ አሁንም ለሱ ብለው ተለያዩ። ይሄ ማለት ኢጅተማ አላ ሁቢላሂ፣ በአላህ ፍቅር በአላህ ውዴታ ላይ ሆነው ተሰበሰቡ። ወፍተረቀ አላ ሁቢላህ፣ ሲለያዩም በዛው አላህ ፍቅር ላይ እንዳሉ ይለያያሉ ማለት ነው። አይካነ ሰበቡ ኢጅቲማዒሂማ፣ የነዚህ ሰው ሰብሰብ ዋና ምክንያቱ አንድ እንዲሆኑ ምንድን ያደረጋቸው? ሁብላህ፣ ለአላህ ያላቸው ፍቅር ነው ማለት ነው። ወስተመራ አላ ዛሊክ፣ በዚሁ ላይ አብረው የቀጠሉ ማለት ነው። ሐታ ተፈረቃ ፊ መጅሊሲሂማ፣ አንድ ከሚሆኑበት ከመቀመጫቸው ተነስተው እስኪለያዩ ድረስ ማለት ነው። ወሁማ ሷዲቃኒ ፊ ሑቢን ኩሉ ዋሂድ ሚንሁማ፣ እያንዳንዳቸው በፍቅሩ አስመሳይ ሳይሆኑ እውነተኛዎች ናቸው ማለት ነው። ለአላህ ያላቸው ፍቅር ሲገናኙም ሲለያዩም። ስለዚህ ይህ ለአላህ ብሎ መፋቀር፣ ለአላህ ብሎ መዋደድ አንደኛ ጥቅሙ በአርሽ ጥራ ውስጥ ይዳርገናል ማለት ነው። ተግባባን? አንደኛ ፋይዳው ይሄ ነው፣ የፍቅር የመዋደድ ጥቅሙ። ሌላው ሁለተኛ ዱኹሉል ጀና፣ ቀጥታ ጀነት መግባት። ቀጥታ ጀነት መግባት አሁንም የዚህ የፍቅር ለአላህ ብሎ የመዋደድ ውጤት ነው። ሁላችንም የምንሰራው የምንለፋው አላማና ግባችን ሌላ አይደለም፣ አላህ ከጀነት ሰው እንዲያደርገን ነው። اللهم اجعلنا من اهل الجنه አላህ ከጀነት ሰው ይበለን። ሌላ አላማ ሌላ ግብ የለንም። በፓልቶክ ብንገናኝ፣ በመስጂድ በሌላም ቦታ ብንገናኝ፣ የሥራችን አላማና ግብ ሁሉ አላህ ጀነትን እንዲሰጠን ብቻ ነው። ታዲያ ነቢያችን አለይሂ ሰላቱ ወሰላም ሲያስተምሩ ምን አሉ? ላ ተድኹሉነ አልጀነተ ሐታ ቱእሚኑ አሉ። ሁላችሁም እስክታምኑ ድረስ ጀነትን አትገቡም አላቸው። ያላመነም ነፍስ ጀነትን አያገኛትም። ጀነት የሚገባው ሲያምን ብቻ ነው። ወላ ቱእሚኑ፣ ደግሞም አታምኑም፣ ትክክለኛ እምነት በውስጣችሁ አይኖረም። ሐታ ተሐቡ፣ እስክትዋደዱ እስክትፋቀሩ ድረስ፣ እስክትዋደዱ እስክትፋቀሩ ድረስ አሉ። እስክትጋደሉ አላሉም፣ እስክትጠላሉ አላሉም፣ እስክትፋቀሩ ድረስ። አወላ አዱልኩም ዓላ ሸይኢን ኢዛ ፈዓልቱሙሁ ተሓበብቱም። ታዲያ እንግዲያውስ የፍቅር መንገዱ ምንድነው ብላችሁ ብትጠይቁ፣ አንድን ነገር ብትተገብሩት በመሐከላችሁ ሊያዋደዳችሁ ሊያፋቀራችሁ የሚችልን ነገር አልጠቁማችሁም እንዴ? ያሉ ነቢያችን አለይሂ ሰላቱ ወሰላም፣ አፍሹ ሰላም በይነኩም፣ በመሐከላችሁ ሰላምታን አብዙ፣ በመሐከላችሁ ሰላምታን አብዙ። ሊማሊሞ አሰላሙ አለይኩም፣ መርየም ሰላም አለይኩም፣ ቅድስት አይሻ፣ ሙሳ፣ አቡ ኻሊድ፣ ሚዛን አሰላሙ አለይኩም፣ ሰልሰቢላ አሰላሙ አለይኩም፣ እንዲህ ሲብንባባል በመሐከል ሰላምታ ሲበዛ ምን ይሆናል?
ፍቅርን ይጨምራል። የምትዋደዱበት መንገድ ይሄ ነው እያሉን ነው ነቢያችን አለይሂ ሰላቱ ወሰላም። ስትዋደዱ ለአላህ ብላችሁ ስትፋቀሩ ምን ሆነ ማለት ነው? ኢማን መጣ። ኢማን ሲኖራችሁ፣ ኢማን በውስጣችሁ ሲገባ ደግሞ ጀነት ገባችሁ አሉ። ስለዚህ ሁለተኛው መንገድ ለአላህ ብሎ መዋደድ ጥቅሙ ጀነትን መውረስ እንደሆነ በዚህ ሐዲስ ማግኘት እንችላለን ማለት ነው። قال رجل عند سويه انده بلو طيقه يا رسول الله عليه الصلاه والسلام انت يا الله ملكتنيا هوي متى الساعه قيامه متى نو بلو طيقاچو قيامه تنسائي سويچ لو كمقابر يميكسقسوبت كن متى نو بلو سيطيقواچو نبياتنا عليه الصلاه والسلام علامنا غبون صفا لمادرج قال وما اعددت لها من ازجاجهلات قالوت ቀድመህ አንተ ለቂያማ ምን ያህል ተዘጋጀህላት ብሎ ጠየቁት። فلم يذكر كبيرا የሆነ ትልቅ ነገርን አላወሳም በወቅቱ የሰራውን። قال برغጥ ግን ሰውየው ምን ብሎ ነበር? ولكني احب الله ورسوله اللهና መልእክተኛውን እወዳለሁ አላቸው። اللهና መልእክተኛውን እወዳለሁ ከልቤ አፈቅራቸዋለሁ። قال ነብያችን አለይሂ ሰላቱ ወሰላም فانت مع من احببت እንግዲያውስ አንተ ከወደድከው ካፈቀርከው ጋራ ነህ አሉት። وحسن اولئك رفيقا ይባለው ይሄ ነው እንግዲህ። እንዲህ አይነት ወዳጅነት፣ እንዲህ አይነት ጓደኝነት ምንኛ ያማረ ነው። ሰውየው ከነብያችን አለይሂ ሰላቱ ወሰላም ጋራ የመሆንን እድል እሳቸውን ከልቡ በማፍቀሩ ከዛም በላይ አምላካችንን አላህን ከልቡ በመውደዱ ያገኘው ሽልማት ነው ማለት ነው። ለአላህ ብሎ አላህን መውደድ፣ ነብያችንን አለይሂ ሰላቱ ወሰላምን ማፍቀር ይሄው ይሄንን ጥቅም ያስገኝለታል። ወናህኑ ነሂቡ الرسول عليه الصلاة والسلام ነብያችንን እንወዳቸዋለን። ወአቡበክር ወዑመር ወዑስማን ወዓሊ አራቱ ኹለፋኡ الراሺዲን والصالحين የተቀሩትን መልካም ያላህ ባሮች ወነስአል الله ان يحشرنا معهم وان لم نعمل باعمالهم የነሱን ያህል ትልቅ ስራ ባንሰራም አላህ ከነሱ ጋር እንዲሰበስበን አንድ እንዲያደርገንም እንለምነዋለን። አላህ ይሄን በማድረግ በኩል ቻይ ጌታ ስለሆነ ማለት ነው። ሶስተኛው ፋይዳ ምንድነው? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር የሚሰጠው ሶስተኛው ፋይዳ استكمال الايمان የኢማን ምሉእነትን ያላብሳል። ኢማናችን እንዲጨምር፣ ኢማናችን እንዲያድግ ሁላችንም እንፈልጋለን። ኢማንን የሚጨምሩ የሚያሳድጉ ብዙ መንገዶች አሉ። ከነዛ መንገዶች አንዱ እንግዲህ ፍቅር እንደሆነ ነው የምንረዳው፣ ውዴታ እንደሆነ ነው የምናውቀው። የኢማን ምሉእነትን በቀልብ ውስጥ ያመጣል ማለት ነው። ነብያችን አለይሂ ሰላቱ ወሰላም من احب لله لالله ብሎ የወደደና ያፈቀረ وابغض لله لالله ብሎ መጥፎን ነገር የጠላ واعطى لله ሲሰጥም ለአላህ ብሎ ማለት ነው ጌታዬ ደስ ይለዋል ብሎ የሰጠ ومنع لله አግባብ ያልሆነንም ነገር ሲከለክል ለአላህ ብሎ የከለከለ فقد استكمل الايمان አሉ። በርግጥም ኢማኑ ምን ሆኗል? ሞልቷል አሉ። ኢማኑ ሞልቷል። ይሄ ሁሉ ማን ነው? ለአላህ ብሎ በመውደድም የሚገኝ ነው። በሌላም ሐዲስ ነቢያችን አለይሂ ሰላቱ ወሰላም ثلاث من كنا فيه ሶስት ነገሮች በውስጡ የተገኘበት ሰው፣ ሶስት ነገሮች ያለበት ሰው وجد طعم الايمان የኢማንን ጥፍጥና በውስጡ ያገኛል። የኢማንን ጥፍጥና ፊል ማድረግ ይጀምራል አሉ። ምንድናቸው ሲባል አን يكون الله ورسوله احب اليه مما سواهما አንደኛው አላህና መልእክተኛው ከተቀሩ ነገሮች ሁሉ በልጠው እሱ ዘንድ የተወደዱ መሆን አለባቸው ነው። እሱ ዘንድ የተወደዱ መሆን አለባቸው። ይህንን ካደረገ የኢማን ጥፍጥና ያገኛል ማለት ነው። እንደዚሁም ደግሞ وان يحب في الله ሲወድ ለአላህ ብሎ እንጂ ላይወድ ነው ويبغض في الله سيطالم لله بلو ليطرا نو يهنن كادرغه يايمانن طفطنا ياغنيال ويم ولو ان اوقدت نارا عظيم اوقدت نارا عظيمه فوقع فيها فوقع فيها تلك اسات تقاطلو بوسطو اندي ودقنا اندي طال انكو بيدرج احب اليه من ان يشرك በጌታው ላይ ከመሻረክ ጌታውን ከመካድ እሳት ላይ በተቀጣጠለ ነገር ላይ መጣልን እንዲወድ ነው። ይሄን ካደረገ ሰውየው ኢማኑ ምን ሆኗል? የሞላ ሆኗል አሉ።
ለአላህ ብሎ አሁንም መውደድ አላህንም ማፍቀር በራሱ ምንድነው ፋይዳው? ወንድምህንም እህትሽንም سنዋደድ ለአላህ ብሎ መውደድ የኢማንን ምሉእነት ይለግሰናል። ኢማን ምሉእ እንዲሆን ይዳርጋል ማለት ነው። አራተኛ አሁንም ለአላህ ብሎ መዋደድ ለአላህ ብሎ መዋደድ አራተኛው ፋይዳ አን ይሁብከላህ አላህ ራሱ ይወድሃል። የአላህን ውዴታ ከመግኘት የበለጠ ምኞት ይኖራል? ሰው ማን እንዲወድህ ትመኛለህ ቢባል ከጌታው በፊት ቀድሞ የሚመርጠውስ ነገር አለ? አላህ ይውደድህ ከመባል የበለጠስ ምን አይነት ዱዓ ይኖራል? እሱ ከወደደህ የሚጠላህ ማን ነው? ማን ይኖራል? አላህ ከወደደ የሚጠላህስ ማን ሊሆን? ስለዚህ የአላህን ውዴታ ማትረፍ ይቻላል። ለአላህ ብሎ በመዋደድ የአላህን የራሱን ፍቅር የሱን ውዴታ ማትረፍ ይቻላል። ይሄን ጥቅም ማግኘት ይቻላል። قال رسول الله صلى الله عليه وسلم ነቢያችን አለይሂ ሰላቱ ወሰለም ሲናገሩ ምን ይላሉ? قال الله تعالى ሀያሉ አምላካችን አላህ እንዲህ አለ وجبت محبتي ፍቅሬ ግዳለች ይላል። የኔ ውዴታዬ ፍቅሬ ግዳለች ለነማን? للمتحابين فيي ለኔ ብለው ለሚዋደዱ ለሚፋቀሩ ወልሙተጃሊሲነ ፊየ ለኔ ብለው በኔው ማንነት አብሮ ለሚሰባሰቡ ወልሙተዛዊሪነ ፊየ ለኔው ብለው እንደዚሁ ለሚዘያየሩ በኔው ጎዳና ወልሙተባዚሊነ ፊየ በኔው መንገድ ለኔው ብለው እንዲሁ የሚሰጣጡ የሚለጋገሱ ለሆኑ ሰዎች ውዴታዬና ፍቅሬ ግዳለች ይላል። የአላህን ውዴታ የአላህን ፍቅር ታገኛለህ ምን ካደረክ ማለት ነው? ለአላህ ብለህ ስትወድ ለአላህ ብለህ አብረህ ስትቀማመጥ ለአላህ ብለህ ስትዘይር ወንድምህን ወይ እህትሽን ለአላህ ብሎ በመለገስ ይህን ፍቅር ማግኘት ይቻላል። የአላህን ውዴታ ማለት ነው። عن ابي هريره رضي الله عنه عن النبي صلى الله عليه وسلم نبياتنا عليه الصلاه والسلام منالوا ان رجلا زار اخا له في قريه اخرى በሌላ ከተማ በሌላ ሰፈር ላይ አንድ ሰው ወንድሙን ዘየረ አሉ። ወንድሙን ለመዘየር ሲጓዝ فارسد الله تعالى على مدرجته ملكا ሰውየው በመንገዱ በሚጓዝበት ላይ መላእክት ቆሞ እንዲጠብቅ አደረገው። አላህ አንድ መላእክት ቆሞ ተጠበቀው። فلما اتى عليه بس بكل الف سيمطا قال መላእክቱ ምን አለው? اين تريد የት ለመሄድ ትፈልጋለህ አለው። قال اريد اخلي في هذه القريه بزي كتمالاي بزي حكاوبي لاي عند وندم علني قالو رسول لزيرونو قال هل لك عليه من نعمه تربيها عنده انم من الله بسو لاي سيلو يهونه متاغنيو طقم نغر وي دمو يهونه غنزب الله وي سو غا سيلو لا غير اني احببته في الله ለአላህ ብዬ ስለወደድኩት እንጂ ለሌላ ነገር አይደለም የሚሄደው ሲለው قال ይህም ምን አለ? فإني رسول الله إليك እኔ ከአላህ ዘንድ ተላኩኝ መልእክተኛው ነኝ بأن الله قد أحبك كما أحببته فيه ለአላህ ብለህ ሰውየውን እንደወደድከው አላህ አንተን ወዶሃል ይሄን ለነግረ ተልኬ ነው መጣሁት አለው። ለአላህ ብሎ ወንድሙን ስለወደደ ለአላህ ብሎ የወደደውን ወንድሙን ሊዘይረው ስለሄደ ምን መልእክት መጣለት? አላህም ወዶሃል። ምን አይነት ኒዕማ ነው? ምን አይነት ታላቅ እድል ነው? አላህ ወደደህ ተብሎ ለዛውም በመላእክት በኩል መልእክት መምጣቱ ማለት ነው። ይህን ያህል ታላቅ ፍቅር አሁንም ከአላህ ዘንድ ማግኘትን የመሰለ ነገር የለም ማለት ነው። ይስማል አይደል ያ ጀማዓ? ይህን ትልቅ ኒዕማ ማትረፍ ይቻላል ለአላህ ብሎ በመዋደድ ለአላህ ብሎ በመፋቀር። አምስተኛ ሚንበሩ ሚን ኑር ከብርሃን ከኑር የሆነ ወንበርንም እንደዚሁ ያዘጋጃል። ነገ የውመል ቂያማ ከኑር ወይም ከብርሃን የሆነ ወንበርን በሽልማት መልክ ያሰጣል ለአላህ ተብሎ መፋቀር ለአላህ ተብሎ መዋደድ። عن معاذ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول نبياتنا عليه الصلاة والسلام انديه بلو سيناغرو سمحاچو على معاذ بن جبل رضي الله عنه قال الله عز وجل هيالو املاكاتنا الله بحديث القدسي لا سيناغر من على المتحابون في جلالي لني بلو لالقناي امي وددو لهم منابير من نور
ከኑር የሆነ ወንበር አላቸው አለ። ከብርሃን የሆነ ወንበር አላቸው። ይግቢጡሁሙ ነብዩን ወሹሃዳ ነቢያቶችም ሰማዕታቶችም የሚቀኑባቸው። እየተሰማ ነው ያ ጀማዓ? ነቢያትና ሰማዕታት ሹሃዳዎች የሚቀኑባቸው የሆነን ከኑር የሆነ ወንበር ሰጣቸዋለሁ አለ። ይሄ ሲባል ነቢያቶች አያገኙትም አይደለም። ኦሬዲ ቀድሞውንም እነሱ ለሱ የተዘጋጁ ናቸው። ይሄ ሽልማት የተሰጣቸው ናቸው። በነብይነት ማዕረጋቸው አግኝተውታል። ነገር ግን እነዚህ ነብይ ሳይሆኑ ሰማዕታት ሳይሆኑ ለኔ ብለው ግን በመዋደዳቸው ብቻ ይህንን ወንበር አግኝተዋል ሲባል ነቢያትም እንደዚሁም ሰማዕታትም ይቀኑባቸዋል አለ። እንዲህ አይነት የኑር ወንበርን አዘጋጅቻለሁ ለኔ ብለው የሚፋቀሩ የሚዋደዱ ሰዎች ማለት ነው። قال رسول الله صلى الله عليه وسلم بليلا زغبا منالو يا الله ملكتنيا ان من عباد الله لاناسا كالله باريوش مكاكل سوتش አሉ امين اللهم امين جند الله كالله باريوش سوتش አሉ ما هم بانبياء እነሱ ነቢያቶች አይደሉም ولا شهداء ሰማዕታቶችም አይደሉም لله ብለው የሞቱ يغبطهم الانبياء والشهداء ነገር ግን ነቢያትና ሰማዕታቶች ይቀኑባቸዋል يوم القيامه የተንሳኤ ቀን بمكانهم من الله تعالى ከአላህ ዘንድ በተሰጣቸው ስፍራ ከአላህ ዘንድ በተሰጣቸው ቦታና ደረጃ ይቀኑባቸዋል በእነዚህ ሰዎች ሲሉ መልእክተኛው قالوا يا رسول الله تخبرنا من هم እንቲ አላህ መልእክተኛ ሆይ እነዚህ ሰዎች እነማን እንደሆኑ ሊነግሩን ይችላሉ እንዴ በማለት ሲጠይቁ قال መልእክተኛው ምን አሉ هم قوم تحابوا بروح الله على غير ارحام بينهم هم قوم እነሱ ህዝቦች ናቸው تحابوا بروح الله በአላህ ዲን በአላህ መንገድ ለሱ ብለው የተዋደዱ የተፋቀሩ على غير ارحام بينهم በመሐከላቸው እንዲዋደዱ ሊደረጋቸው የሚችል የዝምድና ተስስር አልነበረም። በብሔርም ሆነ በአገር ወይም በቆዳ ከለር ተለያይተዋል አይገናኙም። ነገር ግን የአላህ ዲን አንዳደርጓቸው በአላህ ዲን በሱ መንገድ ላይ ሆነው ተዋደዱ። ወይም ወላ አምዋልን يتعاطونها ወይም እንዲዋደዱ ሊደረጋቸው የሚችል የልገሳ ገንዘብንም የሚሰጣጡ አልነበሩም። በገንዘብ እርዳታ የሚሰጣጡም ሳይሆኑ ማለት ነው። ታዲያ እነዚህ ሰዎች ለአላህ ዲን ብቻ ብለው በመዋደዳቸው ነው። فوالله بجيتاي بالله ملالو ان وجوههم لنور فيتوቻቸው ብርሃን ነው ያበራል ኑር ነው وانهم على نور انسم ብርሃናዊ በሆነ ወንበር ላይ ያሉ ናቸው لا يخافون اذا خاف الناس ሰዎች እጅግ በሚፈሩ ሰዓት አይፈሩም እነሱ ولا يحزنون اذا حزن الناس ሰዎች በሚተክዙና በሚያዝኑ ጊዜም የዛን አይተክዙ وقرا هذه الايه كذام لمرغاغچنت ملكتኛው ይሄን ቅዱስ ቃል አነበቡ سوره يونس مقراف 10 قطر 62 ላይ الا ان اولياء الله لا خوف عليهم ولا هم يحزنون على اواج ان اولياء الله يا الله ወዳጆች لا خوف عليهم بنسو منهم فرحات يلباتهم ولا هم يحزنون امياذنوا ما يدلون بمالت يهن جلصوا ስለዚህ يوم القيامه يهن ترفاما ነገር ማግኘት ይቻላል ለአላህ ብሎ በመዋደድ ለአላህ ብሎ በመፋቀር ማለት ነው። ስድስተኛ ለአላህ ብሎ መዋደድ ለአላህ ብሎ መፋቀር ምን ጥቅም ይሰጣል? الاحساس بحلاوه الايمان የኢማንን ጥፍጥና ስሜቱን እንድዳስሰው ያደርገናል በውስጣችን ማለት ነው። ኢማን ውስጣችን ገብቶ ጽፍጥናውን እንድንቀምሰው ይዳርገናል በስድስተኛ ደረጃ። ይሄን በሌላ ሐዲስ ثلاث من كن فيه ሶስት ነገሮች ውስጥ ያለ وجد حلاوه الايمان የኢማንን ጥፍጥና ያገኛል ان يكون الله ورسوله احب اليه مما سواهما አላህና መልእክተኛው እሱ ዘንድ ከተቀሩ ነገሮች ሁሉ በልጠው ሊወደዱ ነው። ከምንም በፊት ሰው አላህን ነው ሊወድ የሚገባው። ከአላህ በፊት ቅድሚያ የሚሰጠው ምንም ነገር የለም። እናቴን አባቴን ወዳለው ብትል እምትወዳቸውን እናትና አባትህን ወላጅ አድርጎ የሰጠህ አላህ ነው። ከዛም በላይ ሚስቴን ወይም ደግሞ አንቺ ባለቤቴን ወዳለው እንዳትይ እንደዚህ አይነት ተወዳጅ የሆነውን ባል ወይም ተወዳጅ የሆነችዋን ሚስት ማን ነው የሰጣችሁ?
ማነው ያጋባው? ማነው ወጃለ በይነኩም መወደተ ወራህማ ፍቅርና ዝነትን ያደረገው? አላህ አይደል? ስለዚህ ቅድሚያ ሊኖር አይገባም። ነቢያችን አለይሂ ሰላቱ ወሰላም እንደዚህ ለኡማቸው ረህመት የሆኑ ለኡማቸው እዝነት የሆኑ ለዓለም አይደለም ለተከታይ ቅርና ለካፊሩም ጭምር ለዓለሙ ረህመት ሆነው የተላኩ ነብይንም እንኳ ወዳለው እንዳትል እሳቸውን ነብይ አድርጎ ረህመቱን ለልዓለሚን አድርጎ የላካቸው እሱ ራሱ አላህ ነው። ስለዚህ ከአላህ በፊት ቅድሚያ ሊሰጠው የሚገባ ምንም ነገር የለም ማለት ነው። ሁሉ ነገር ለአላህና ለአላህ ብቻ ተብሎ ነው የሚደረገው። ስለዚህ አይኩን አላሁ ወራሱሉሁ አሐበ ኢለይሂ ሚማ ሲዋሁማ አላህና መልእክተኛው እሱ ዘንድ ከተቀሩ ነገሮች ሁሉ በልጠው ሊወደዱ ነው። ቅድሚያ የሚሰጠው ለነሱ ነው። ከዛ በኋላ ወአን ይሁበል መርአ ወንድሙን አንድን ሰው ሊወደው ነው። ላ ይሁብሁ ግን ሲወደው እንዳይወደው ኢላ ሊላህ ለአላህ ብሎ እንጂ ለአላህ ብሎ ሊወደው ነው። وان يكره ان يعود في الكفر ወደ ክህደት መመለስን መጥላት አለበት። كما يكره ان يلقى في النار እሳት ላይ መወርወርን የሚጠላውን ያክል ወይም ከዛ በላይ ወደ ክህደት ዓለም መመለስንም መጥላት መቻል አለበት አሉ። ይሄ ሁሉ ምንድነው እንግዲህ የኢማንን ጥፍጥና በቀልብ ውስጥ የሚያስገኝ ነው። ለአላህ ተብሎ መፋቀር ማለት ነው። ለአላህ ተብሎ መፋቀር እስካሁን ያየናቸው ስድስቱ ምንድናቸው? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር ነገ የውመል ቂያማ የሚሰጠውን ጥቅም ነው አይደለም? ወይም በዱንያ ላይ የምናገኛቸው ጥቅሞች ናቸው። እነዚህን ስድስት ጥቅሞች እሺ ፊት ለፊታችን እናስቀምጥና አሁን የሚነሳ ጥያቄ አለ። ሁለተኛው ፓርት الطريق الى محبه الناس እንግዲያውስ ሰዎች ዘንድ ተወዳጅ እንድሆን ምን ላድርግ የሚል ነው። ምን ማድረግ አለብኝ? ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር ቢያንስ እነዚህ ስድስት ጥቅሞች አሉ ተብሎ ከተነገረ ማንም ሰው መዋደድ እንዳለበት ውስጥ ይሰማዋል። ታዲያ እኔ እናንተ ዘንድ እናንተ እኔ ዘንድ ለመዋደድ ለመወደድ ምንድነው ማድረግ ያለብን? ምንድናቸው እነዚህ ነገሮች ሲሚለው ደሞ በሁለተኛው ፓርት ውስጥ እናያዋለን ማለት ነው። ይሄን በሁለተኛው ፓርት እምናያቸው ናቸው። እሺ ሰዎች ዘንድ ለመፈቀር ሰዎች ዘንድ ለመወደድ መደረግ ያለባቸው ነጥቦች አንደኛ አን ይሁበከላህ አላህ ሲወደህ ነው። አላህ ሊወደህ ግድ ነው። አላህ ከወደደህ አላህ ካፈቀረህ ሰው ይወድሃል ሰው ያፈቅርሃል። አላህ እንዲወደህ መሆን አለበት። አላህ እንዲወደው የሚፈልግ ሰው አላህ የሚወደውን ስራ ነው መቼም የሚሰራው። ስለዚህ አላህ ሊወደህ ግድ ነው። አላህ ይወደደን ሁላችንንም። አላህ የወደደው ሰው ሰውም ጭምር ይወደዋል። ማንም ሰው በሰው ዘንድ መወደድን ይፈልጋል? ሰው እንዲጠላው የሚፈልግ የለም። እና የሰው ፍቅር አላገኘሁም ሰው አልወደደኝም ብሎ የሚጨነቅ ወንድም ወይ እህት ካለን ምን ማድረግ አለብን? ቅድሚያ አላህ እንዲወደን ማድረግ አለብን። አላህ እንዲወደን ካደረግንና ከለፋን ጌታችንም ከወደደን ሰው ይወደናል ማለት ነው። ይህንን በተመለከተ በአንድ ሐዲስ ነቢያችን አለይሂ ሰላቱ ወሰላም ሐዲስ አልቁርሲ ላይ አላህ እንዲህ አለ አሉ ማ ተቀረበ ኢለየ አብዲ ቢሸይኢን ባሪያዬ ወደ እኔ በአንዳችም ነገር አይቃረብም ይላል አምላካችን አላህ። አሐበ ኢለየ እኔ ዘንድ የተወደደ ሆኖ በፍጹም አይቃረብም ሚመፍተረቱሁ ዐለይህ በሱ ላይ ዋጅብ ያደረኩበትን ግዳጆችን ከመፈጸም በበለጠ መልኩ በሌላ ወደ እኔ በምንም አይቃረብም አለ። ሰው ወደ አላህ የቀረበ መሆን ከፈለገ፣ ሰው ወደ አላህ ሲቀርብ የተወደደና የተፈቀረ ሆኖ መቅረብ ከፈለገ አላህ ግዳጅ ያደረገበትን ነገር ሁሉ ይተግብር። አላህ ዋጅብ ያደረገበትን ነገር እንደ አቅሙ ይስራ። ይህንን ካደረገ ባሪያዬ እኔ ዘንድ የተወደደ የተፈቀረ ሆኖ ይቀርባል። ወማ የዛሉ አብዲ የተቀረቡ ኢለየ ቢነዋፊል ባሪያዬ ከግዳጅም አልፎ ነዋፊል ወይም ሱና በሆኑ ነገሮች ማለት ነው በመተግበር ወደ እኔ ከመቃረብ በፍጹም አይወገድም ሐታ ኡሂባህ እስክወደው ድረስ አለ። እስክወደው ድረስ ባሪያዬ ከኔ አይወገድም ይህን ከማድረግ። ፈኢዛ አህበብቱሁ ከወደድኩት በኋላ ማ ለጌታችን አለቀ በቃ ጉዳዩ። እኔ ከወደድኩት በኋላ ማ ኩንቱ ሰማዐሁ አለዚ የስመዑ ቢህ የሚሰማበት መስሚያ ጆሮ እሆነዋለሁ። ምን ማለት ነው? ከዛ በኋላ ጆሮው ሁሉ መልካምን ኸይር ነገር አላህ የሚወደውን ነገር ብቻ እንዲያዳምጥ መስሚያ ጆሮው እሆነዋለሁ። ወበሰሩሁ አለዚ ይብሲሩ ቢህ የሚመለከትበት አይኑ እሆነዋለሁ። እይታው በጠቅላላ መልካም አላህ የሚወዳቸውን ነገሮች የሚጠላቸውን ሳይሆን አላህ የሚወዳቸውን ሁሉ እንዲያ ያደርጋዋለሁ ይላል።
ወየደሁ ለቲ ዩብጢሹ ቢሃ የሚዘረጋ የሚጨብጥበት እጁ ሆነዋለው እጁ ለኸይር እንጂ ለምንም የማይዘረጋ አላህ የሚወደውን እንጂ የሚጠላውን የማይነካ የመልካም እጅ ሆነዋለው ወሪጅለሁ ለቲ የምሺ ቢሃ የሚጓዝበት እግርም ሆነዋለዋል ወደ ሐራም ሳይሆን ወደ መስጂድ ወደ ተለያዩ አላህ ወደሚወዳቸው መልካም ነገሮች እንዲጓዝ አደርጋለው ወኢን ሰአለኒ ለአጥየነሁ ምንም ቢጠይቀኝ ልሰጠው ወኢን ስተአዘቢ ለውዒዘነሁ እባክ ጌታ የጠብቀኝ ካለኝ ልጠብቀው ቃል ገብቼለታለዋል ስለዚህ ይሄን ሁሉ እናገኛለን ማለት ነው የጌታችንን ፍቅር እናገኛለን አላህ ከወደደን ሰዎች ይወዱናል ማለት ነው ይሄ ሁሉ እንግዲህ ምንድነው ግዳጅን በመፈጸም የአላህን ፍቅር እናገኛለን አላህ ካፈቀረን ያው ሰዎች እንደሚወዱን ምንም ጥርጥር የለም አንድ የተዘገበ ክስተት አለ ሱሀይል ኢብኑ አቢ ሳሊህ ሲናገር ረዲየላሁ ዐንሁ قال كنا بعرفه عرفه ላይ ነበር አለ ይሄ ታቢዒ ሲናገር عرفه ላይ ነበርን فمر عمر ابن عبد العزيز وهو على الموسم بحج سرا ላይ ሆኖ ይያለ عمر ابن عبد العزيز علف فقام الناس ينظرون اليه ሰዎች ሁሉ ቀና ቀና ብለው ተነስተው እርሱን መመልከት ጀመሩ عمر ابن عبد العزيز فقلت لابي سهيل ابن ابي صالح لاباتي من الكنيل لال በዚህ ሰዓት يا ابتي اباتي ሆይ اني ارى الله يحب عمر ابن عبد العزيز عمر ابن عبد العزيز አላህ ሲወደው አየሁኝ አለ عمر ابن عبد العزيز አላህ ሲወደው አየሁኝ ሲል قال وما ذاك ምንድነው እሱ ሲወደው ያየሁን ነገር እንዴት አወከው ብሎ ሲጠይቀው ምን አለ قلت لما له من الحب في قلوب الناس ሰዎች ልቦች ውስጥ ያለው ደረጃ በሰው ልብ ውስጥ ያለው መፈቀርና መወደዱ አላህ ቢወደው ነው አልኩኝ فقال አባቴ ምን አለ بأبيك انت سمعت ابا هريره انت سمعت ابا هريره يحدث عن رسول الله صلى الله عليه وسلم كنبياتنا صلى الله عليه وسلم انديه بلو سيناجر ان الله اذا احب عبدا الله عندن بارياون كوددوا دعا جبريل ملائكهون جبريل يطرانا من يلوال فقال اني احب فلانا اني اكلن ودجوا لهنا فاحبه بلانتم وددوا فيحبه جبريل ملائكه جبريل يمنسوا يودوال ثم ينادي في السماء كذام السماء ملائكتن يطرال فيقول ان الله يحب فلانا فاحبه الله كلين ودوتالنا ان انتم وددوت يلاچوال فيحبه اهل السماء السماء بالتبيت ملائكتوچ يودوتال ثم يوضع له القبول في الارض كذام مدر لاي تقباينتن ያገኛል ማለት ነው ሰው ዘንድም ተወዳጅ ሆናል ማለት ነው በዛው ተቃራኒ አላህ ይጠብቀን ወኢዛ አብገደ አብደን አንድን ባሪያውን አላህ ከጠላው ዳአ ጅብሪል ፈየቁል ጅብሪል ይጠላውና ምን ይለዋል ኢኒ እብግዱ ፉላን አከለን ጠልቻለውና ፈአብግዱሁ ጠላው ይለዋል قال فيبغضه جبريل كذام جبريل يطلعال ثم ينادي في اهل السماء ان الله يبغض فلانا فابغضوه كذام الله ينسو طلتوتالنا طلوت بما طلوت بمالت يسماي ملائكتن يطرال انسوم فيبغضونه كلهم يطلوتال ثم توضع له البغضاء في الارض مدر لايم طلاتنتن ياترفال ማለት مدر لايم طلاتنتن ብቻ ያተልፋል ስለዚህ الله يወደደው ሰው ይወደዋል ሰው እንዲወደው መደረግ የፈለገ ሰው ምን መሆን አለበት ማለት ነው الله እንዲወደው اللهን የሚያስደስት ነገር መስራት አለበት ማለት ነው قال هارون ابن حيان سيناغرو من يلالو ما اقبل عبد بقلبه الى الله عندما الله باريا بلبو ود الله التملسم الا اقبل الله بقلوب المؤمنين اليه حتى يرزقه ودهم الله بمؤمن اللب ودسو بيازورلت انجي انسو فكراچون وديتاچون اسكي سطوت درس الله بمؤمن اللب فيتون ودسو بيازورلت انجي مانن باريا بفكر ود الله فيتون ايازورم مالو سلازي አላህ የወደደው ሰው አንድ ሰው በቀልቡ ወደ አላህ ከተመለሰ አላህ ደሞ ውዴታውን በመእመናንም በኩል ይገልጽለታል ሰዎች እንዲወዱት በማድረግ ማለት ነው ሶፊያን ኢብኑ ዑየይና ሲናገሩ ምን ይላሉ من اصلح ما بينه وبين الله በሱና በአላህ መካከለ ያለውን ያስተካከለ በሱና በአላህ መካከለ ያለውን ያበጀ
أصلح الله ما بينه وبين الناس بسنا بسويش مكاكل يالون دقمو الله يبجل تال بسنا بسويش مكاكل يالون الله يبجل تال ومن عمل لآخرته لما جرش عالم لآخرة ويسر راسو كفاه الله أمر دنيا يدنيون قد الله يبكوال الله اندي بكاكو يادر قوال مالتنو حلافتنا ونوستو الله راسو يبكاكوال السو لآخرة وبلو كلفا كسر የመጀመሪያው ምንድነው በሰውየውና በአላህ መካከለ ያለውን ክፍተት ሰውየው ካበጀ ካስተካከለ አላህ ደግሞ በሰውች መካከለ ያለውን ጉዳዩን ያበጅለታል ያስተካክለታል ስለዚህ ያላህን ውዴታ ማግኘት አላህ ከወደደ ሰው ይወደሃል ማለት ነው ሁለተኛስ አሁንም ሰው እንዲወደው ሰው እንዲያፈቅረው የሚፈልግ ሰው በሁለተኛ ደረጃ አልኢማኑ ወልአመሉ ሷሊህ እምነትና መልካም ስራ እምነትና መልካም ስራ ሊኖር ግድ ነው ማለት እምነትና መልካም ስራ ካለ ሰዎች ይወዱሃል ይሄ ምንም ጥርጥር የለውም አላህ በቁርአኑ ተናግሯልና በሱረቱ መርየም ቁጥር 96 ላይ እስከ 97 ባለው إن الذين آمنوا وعملوا الصالحات إن ذا يمنونا መልካም ስራ የሰሩ ሰዎች سيجعل لهم الرحمن ودا الله وديتان فكرا يدرجላቸዋል አለ امام ابن جرير الطبري رحمه الله سيناغرو من يلالو ان الذين امنوا بالله ورسله ان ذهب اللهنا بملكتهياو يامنوا وصدقوا بما جاءهم من عند ربهم كجيتاچو زند بمطالاچو كله اونت بلاو يتقبلوا فعملوا به كذام بسو يسو يفحلوا حلاله الله حلال يلون حلال ادرغو كتتقمو وحرموا حرامه الله حرام يدرغون حرام ادرغو كراقوت سيجعل لهم الرحمن ودا الله فكرن يدرغلاچوان مالت في الدنيا في صدور عباده المؤمنين بدنيا لاي بمؤمنان باروچو لبلاي فكرن يتكلبتال لذي سو اندي ودوت يادرغال فكرن يانورلتال تبلوال سلازي بهولتنيا درجا سو اندي ودن سوچ زند تفقاري مهون منفلك سوچ من مادرغال لبن يتستكاكل امنتنا صالح هنا طرو سرا لي نورن يغبال ايهن كادركنا كادركش سو يماي ودبت من مكنيات يلم اللهم بقدس قالو سلا تناغرا ثالثنياو ሶስተኛው ደግሞ አልብቲሳማ ፈገግታ ፈገግተኝነት አንዳንዴ አባባል ሲናገሩ ሰምታችኋል አይደል ከፍትፍቱ ፊቱ ሲባል ተሰማላችሁ አይደል በተበሳጨ በተቆጣ ፊት ፍትፍቱን ላንተ ብላ ብሎ ከመሰጠ እሱን ትቶ ምን አለ ሰላም እንደው በቃ ፈገግታ የተሞላበት ፊት ቢያሳየኝ ተላለ ስለዚህ ኢብቲሳም ፈገግታ ሊኖር ይገባል ማለት ነው አላህ ይወፍቀን ለሁላችንም ይሄም ሌላው ሰዎች እንዲወዱ የሚዳርግህ ነገር ነው ማለት ነው ነቢያችን አለይሂ ሰላቱ ወሰለም ሲናገሩ ምን ይላሉ ኢነኩም ተመልከቱ ይሄን ጥበባዊ ያነጋገር ይሄን ነብያው ያገላለጽ ኢነኩም ለን ተሰዑ الناስ ቢአምዋሊኩም የቱንም ያህል ሀብታም ብትሆኑ የቱንም ያህል ሞጃ ብትሆኑ ሰዎችን በገንዘባችሁ ማብቃቃት አትችሉም የሚፈልጉትን ሁሉ ልታሟሉላቸው አትችሉም ፈልየሰዑሁም ሚንኩም በስጡል ወጅሂ ወሁስኑል ኹሉቅ ፊተፈገክታ ጥሩ ስነ ምግባር ግን ከናንተ ውስጥ እንዲበቃቸው አድርጉ አሉ በገንዘብ ማዳረስ አይቻለም ሰውን ሁሉ ሰውን ማስደሰት አይቻለም ፍላጎቱን ሁሉ ማሟላት አይቻለም ጥሩ ፈገግታ ግን በማሳየት እንደዚሁም ጥሩ ስነ ምግባር በመያዝ ሰዎች ዘንድ ተስፋን ዝሩባቸው ሙሉባቸው ይያሉ ነው እውነት ነው ገንዘቡ ያለቀቀን ገንዘቡ የቀነሰቀን ትጠላለህ ትጠያለሽ ፈገግታ ግን ማን ይጠላል ስለዚህ ይሄንን አድርጉ አሉ በሌላም ሐዲስ ነቢያችን አለይሂ ሰላቱ ወሰለም ምን አሉ لا تحقرن من المعروف شيئا ከመልካም ነገር አንዳችንም ነገር እንዳትንቀው አሉ እቺ ትንሽ ናት በማለት ከመልካም ነገር አንዳችንም እንዳትንቀው አሉ ነብያችን ሰለላሁ ዐለይሂ ወሰለም ወለው አንተልቃ አኻከ ቢወጅህን ጠሊቅ አራንደው ሌላው ይቅርና ወንድምህን እንኳን በፈገግታ ፊትህ ብትገናኝ መገናኘትን እንኳን አሉ ስትገናኘው ፈገግታን በተላበሰ በሻሻ ፊት ሆነ ወንድምህን ተገናኘው ነው ያሉት ይሄንንም እንኳን እንዳትተው ብለዋል ወይም በሌላ ሐዲሳቸው ፈተበሱሙ ከፊ ወጅህ አኺክ በወንድምህ ፊት ፈገግታ ፈገግ ማለት ሰደቃ ላንተ ምጽዋት ነው እንደ ሰደቃ ሆኖ ይቆጠራልሃል ብለዋል እንደ ሰደቃ ይቆጠራልሃል
ይህንን ነቢያችን አለይሂ ሰላቱ ወሰላም በቅዱስ ቃላቸው ማስተማር ብቻ ሳይሆን በህይወት ዘመናቸውም ራሳቸው የኖሩት ነበረ። በተግባርም ገልጸው ለሰሃቦቻቸው አርአያ ሆነው ያሳዩአቸው ነው። ለዚህ ነው ጀሪር ኢብኑ አብዱላህ ረዲየላሁ ዐንሁ ሲናገር ምን ይላል? ማ ሐጀበኒ ረሱሉላሂ ሰለላሁ ዐለይሂ ወሰለመ ቀጡን የአላህ መልእክተኛ አንድም ጊዜ ቢሆን ማለት ነው ቤታቸው እንድገባ ከልክለውኛ ያውቁም ማለ ወላ ራአኒ ኢላ ተበሰመ ፊ ወጅሂ እንደዚሁም በፊት ለፊቴ አይተውኝም አያውቁም ፈገግ ያሉ ቢሆኑ እንጂ አለ ፈገግ ያሉ ቢሆኑ እንጂ ከዛ ውጪ በቁጣ ወይ በሌላ መልክ አይተውኝም አያውቁም በማለት ስለሳቸው ተናገረ ማለት ነው። እንደዚሁም ወአን ሲማክ ኢብኑ ሐርቢን قال قلت لجابر بن سمورة جابر بن سمورة الكتالة أكنت تجالس رسول الله صلى الله عليه وسلم أكنت تجالس رسول الله يا الله ملك تنيا أبرهاتشو تكمت نبر كساتشو غار تهون نبر اندي بي ستيكو قال نعم كثيرا أو بزوغ زي تكمت جالو كان لا يقوم من مصلاه الذي يصلى فيه الصبح حتى تطلع الشمس እሳቸው ከሚሰግዱበት ቦታ ተነስተው አያውቁም ሱብሂ የሚሰግዱበት ቦታ ፀሐይ እስክትወጣ ድረስ አሉ። ፀሐይ እስክትወጣ ድረስ ከሱብሂ ጀምሮ ዚክር በማድረግ ይቆያሉ። ከዛስ حتى تطلع الشمس فاذا طلعت قام ፀሐይ ብቅ ስትል ይነሳሉ። እናም ሰሃቦች ተሰብስበው وكانوا يتحدثون فياخذون في امر الجاهليه ይጫወቱ ይነጋገሩ ነበር ስለ ጃሂልያ ጉዳይ ያነሱ ከመስለማቸው በፊት ስላለው። ከዛም በኋላ فيضحكون ይስቃሉ ويتبسم ነብያችን ይስሙና ደግሞ ፈገግሉ ነበር አለ። ነብያችን አለይሂ ሰላቱ ሰላም ይስሙና ደግሞ ፈገግሉ ነበር በማለት ስለሳቸው ተናገረ ማለት ነው። አብዱላህ ኢብኑ ሐሪስ ረዲየላሁ ዐንሁ ሲናገር እሱ ምን ይላል? ما رأيت أحدا أكثر تبسما من رسول الله صلى الله عليه وسلم كنبياتنا صلى الله عليه وسلم يبلط بالمولو فغكتا عندنم سو عليهم ملال عندنم سو عليهم بمالت مسكرنتن يسطال سلازي يهم ليلاو سوتش زند توداج اندي ادرغن فغكتا لنورن قدنو مالت يتفتا فيت مالتنو አራተኛ አንተብደአሁ ቢሰላም አራተኛው ሌላው ሰዎች ዘንድ ተወዳጅ የሚያደርግህ በሰላምታ አንተው መጀመርህ ነው። ቶሎ ብለህ በሰላምታ ቀድመህ አንተው ጀምር። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እንደተናገረው በሌላ ዘገባ ደግሞ ያው ከነብያችን እንደተያዘው ማለት ነው ثلاثም ሶስት ነገሮች ይላሉ ሶስት ነገሮች ዩስፊነ ለክ ላንተ ያጠሩሃል ወዱ አኺክ አንደኛ ወንድምህን መውደድህ ማፍቀርህ አንቱ ሰሊም አለይሂ ኢዛ ለቂተሁ ስትገናኘው ማለት ነው ሰላም ማለት እንደ ተገናኘው ሰላም ትለዋለህ ወቱሲዕ ለሁ ፊል መጅሊስ መቀመጫ ቦታ ላይ ደግሞ ሰፋ ታደርግለታለህ ሲመጣ ሊቀመጥ ሲል ሰፋ አድርገህ እንዲቀመጥ ሶስተኛ ወተድዑሁ ቢአሐቢ አስማኢሂ ኢለይህ እሱ ዘንድ ተወዳጅ በሆነው ስሙ ትጠራዋለህ እሱ ዘንድ ተወዳጅ በሆነው ስሙ ትጠራዋለህ እነዚህ ነገሮች ካደረክ ወንድምህ ዘንድ ምን ትሆናለህ የተፈቀርክ የተወደድክ ትሆናለህ ማለት ነው ቀልብህንም ያጠሩልሃል። አሁን ሶስቱን አያችሁ አንደኛው ምንድነው ሰላምታን ወይ እሱ ከቀደመ ለወንድም ያለህን ፍቅር በሰላምታ ትገልጻለህ ከቀደመህም ሰላምታ ትመልሳለህ ካልሆነ ደግሞ መቀመጫ ላይ በሁለተኛ ደረጃ ታሰፋለታለህ ሰፋ ብሎ እንዲቀመጥ ሶስተኛ ደግሞ በሚወደው ስሙ ልጠራው ይገባል በሚጠራው ስሙ እንዳይጠራ ሲጠራ አንዳንድ ሰው ደስ የሚለው ስም አለ ሁለት ወይ ሶስት ስም አለው ከነዚህ በዚህኛው ጥሩኝ ያኛውን አልፈልግም የሚል ሰው አለ ስለዚህ እሱ በሚወደው ስሙ የሚጠራ ሰው ደግሞ በጣም ደስ ይላል ይሄንን ካደረክ ሰው ዘንድም ፍቅርን ታገኛለህ በማለት ነብያችን አለይሂ ሰላቱ ወሰላም አስተምረዋል። በተለይ ሰላምታ መጀመርን መፈቃቀርን እንደሚገልጽ ከላይም አንድ ሐዲስ አይተናል ያው እዚም ላይ መድገም አስፈልጊ ነው በሌላ ሐዲስ ምን ብለዋል لا تدخلوا الجنة حتى تؤمنوا جنتنا تجبوا مسكتامنوا درس ولا تؤمنوا حتى تحابوا አላመናችሁ مسكتዋደዱ درس ከዛም በኋላ አወላ አዱልኩም على شيء اذا فعلتموه تحاببتم
በመሐከላችሁ ከተገበራችሁት እንድትፋቀሩ እንድትዋደዱ የሚያደርጋችሁ ነገር አልጠቁማችሁም እንዴ? አፍሹ ሰላም በይነኩም፣ በመሐከላችሁ ሰላምታን አብዙ ነው ያሉት። ስለዚህ ሰላምታን መብዛት ፍቅርን ይጨምራል ማለት ነው። ሰላምታን ማብዛት ፍቅርን ይጨምራል። سأل رجلا رسول الله عليه الصلاة والسلام عند سوية نبياتنا عليه الصلاة والسلام زند متنا تيقاتشو أي الإسلام خير علاتشو كسلم الناس تجيق بلاتشو ملكا من مبالو نقر يتنو بلو نبياتنا عليه الصلاة والسلام سي تيقاتشو الساتشو من علوت تطعيم الطعام علوت مقبن تابلال له علوت مقب تابلال له وتقرئ السلام سلامتان من دزيه لسو تاقربال له على من عرفت ومن لم تعرف ላወከውን ላላወከው ማንነቱን ሙስሊም እስከሆነ درس ማንነቱን በታቀውም በታቀውም ያንተ ሰፈር ተወላጅ ሆነ አልሆነ السلام عليكم ورحمة الله وبركاته ብሎ እስላማዊ ሰላምታን መግለጽ ማለት ነው። ይሄ ፍቅርን የሚጨምር ነው። በሌላ ሐዲስ ነቢያችን አለይሂ ሰላቱ ወሰለም خمس تجب للمسلم على اخيه አምስት ነገሮች አንድ ሙስሊም በወንድሙ ላይ ግዳጅ ነው አሉ። ግዳጅ ናቸው። አንደኛ ረዱ ሰላም፣ ሰላምታ መመለስ ዋጅብ ነው። ሰላም አለይኩም ካለ ወይም ሰላም አለይኩም ካለችሽ ያንን መመለስ ግዳጅ ይሆናል ማለት ነው። ሁለተኛ ወተሽሚቱል አጢስ፣ ሲያስነጥስ ማለት ነው። አልহামዱሊላህ ካለ ምላሽ ልንሰጠው ይገባል። ምንድነው የሚሰጠው ምላሽ? ካለ ወይም ካለች አልহামዱሊላህ ሲባል ሰውየው ምን ይላል? ملاشو يرحمك الله كذا من يلال ياኛው يرحمك الله قال بهالا بدقامي من بلو ملاش يسطال يهديك الله ويصلح بالك ان النغزي جزاك الله يميل ملاش يسطال على كل حال بزيه مستكاكل አለበት يهديك الله ويصلح بالك ወይም በጀማዓ መልሰውለት ከሆነ ፍላጎታችን እንደጻፈው ይህዲኩሙላሁ ወይስሊሁ ባለኩም። ሲያስነጥስ አልহামዱሊላህ ላለ ሰው ነው። ሲያስነጥስ አልহামዱሊላህ ላለ ሰው ከዛም ይርሐሙከላህ ይባላል። እሱ ከዛ ምን ይላል? ይርሐሙከላህ ሲል يهديك الله ويصلح بالك بمالت ملاش يسطال. ثالثا واجابه الدعوه مياسجدد نجر مياسجدد نجر عندو نت زاري فرنجون شبني بامرنيا صافي او سو ات از نوت ابروبريت تو سي جزاك الله اي بحديث يمطاو ياو من يميلو نو يرحمك الله يهديك الله ويصلح بالك يميلو نو يرحمك الله ويصلح بالك ترجمه مندنو يتبالكو نو زي كغون سو يواسنتس الحمد لله عليه كبر مسغانا لعالماتو جيتا لا الله يتغباو يهون عليه اسنطاشو اكل يانياو دمو يرحمك الله الله يزن الله له الله يزن الله سلو يهي منالو يهديك الله الله قنون غدانا يمراح ويصلح بالك ሁኔታዎችህን ሁሉ ያብጅልህ መልካም ያድርግልህ ብሎ ምላሽ ይሰጣል ማለት ነው። ይሄም እስላማዊ ግዳጅ የሆነው ነው። ሶስተኛ ወኢጃበቱ ዳዕዋ ጥሪን እሺ ብሎ መቀበል። አስገዳጅ የሆነ ነገር እንድንቀይር የሚዳርግ ነገር ካልተገኘ ና ብሎ ከጠራህ ወይም ከጠራችሽ እሺ ብሎ ወደዛ ስፍራ መገኘት ሐላል እስከሆነ ድረስ ማለት ነው ጥሪው። አራት ወኢያደቱል መሪድ ህመምተኛን መጠየቅ ህመምተኛን መዘየር ሄዶ መጠየቅ። አምስተኛ ወትባዑል ጀናኢስ የሞተን አካል መሸኘት የሞተን አካል ጀናዛን መሸኘት። በሌላ ማዲስ ነብያችን አለይሂ ሰላቱ ወሰለም ተዓጡ ተሐቡ ብለዋል። ተሰጣጡ ትዋደዳላችሁ ነው ያሉት። ተሰጣጡ ትዋደዳላችሁ ስጦታ ፍቅርን ይጨምራል። እና ይሄን አይነት ፍቅር አለው እንግዲህ ሰላምታ። አንድ ጊዜ ኢብራሂም አዝሁሪ ሲናገሩ ምን ይላሉ? አባቴ ማለት ነው ፈአመረኒ አንአክቱ በኻሰተሁ የግል ጉዳዩን እንድጽፍለት አባቴ አዘዘኝ ወአህሊ ቤቲሂ ስለ ቤተሰቦቹም ፈፈአልቱ ያለኝን ሁሉ አደረኩ አለ። ከዛም ፈቃለ ሊተዘከር ሀል በቂየ አሐዱን አኽፈልናሁ እንደው የረሳነው የዘነጋነው አንድ ነገር እንደው ካለ እባክህ አስታውስ ስለው ቁልቱላ
የለም አልኩኝ። قال بلا انديتا ارالا اندالالኝ አባቴ رجولን ለቀየኒ አንድ ሰው ያለ አንዴ በመንገድ አግኝቶኝ فسلم علي ሰላም ያለኝ سلاما جميلا በጣም ደስ የሚል ሰላምታ ያቀረበልኛል። صفته كذا وكذا ሰው የባህሪው መልኩ እንደዚህ እንደዚህ አይነት ነው። ስታገኘው اكتب له 10 دنانير ان شاء الله ተሰጣውለ 10 ዲናሮችን ለሱ ጻፍለት አለው። ለሱ ጻፍለት እና እንግዲህ ፍቅር አያችሁ ሰላምታው አልጠፋ ብሎት ከህሊናው በዚህ መልክ ቀርቧል። አንድ ጊዜ በጣም ደስ የሚል ሰላምታ ይሰጠኝ ሰው አለ ይሄንን ጻፍልኝ በማለት ፍቅር እዚህ ያደረሰው። ዊስፐር ምን ይያልከኝ ነው አቡዬ በሌላ ሩዋያ ኤንድ ተንጋ በሌላ ሩዋያ ኤንድ ተንጋ ተንጋ አለ እሱም الدين النصيحه አልገባኝ ዊስፐር በሌላ ሪዋያ ኤንድ ተንጋ ይያልከኝ ነው ዊስፐር እኮ አዲኑ ነሲሐ ምን ከረሳችን ጋር አልገባኝም ዲን ምክክር ነው የሚለው ምን አልገባኝ ወይ በማይክ ንገረኝ ወይ አሁን ከተባለው ጋር ሚያስ ከሆነ ነጥቡን በሌላ ሪዋያ ምን አለ ነብያችን ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ አሉ ዲን መመካከር ነው አሉ በሌላ ሪዋያ 6 ነው ይላል ቁጥሩን ነው የምትለኝ ኦኬ አው 6 ነው የሚል ዘገባ አለ በሌላ ሪዋያ ምንም ችግር የለውም العدد لا مفهوم له قطر بعربኛ حق قدب يلوم متوصلو غنزابه يلم لمثالي هون زيرو مصطفى لاغوتاچن جنت نو سنت بر الله አልኩት سنت بر الله فلاغوتاچن جنت نو سلو 100 بر አለኝ አለኝ 100 بر ይዞ ከሆነ አልዋሽም ውሸታ ማይሰኝም 200 ብርም ይዞ ከሆነ 100 ብር አለኝ በማለቱ ውሸታ ማይሰኝም እውነትም 100 ብር አለው ውሸት የሚሰኘው መቼ ነው 100 ብር ብቻ ብሎ ከተናገረ ነው የሚገድበው ነው ስለዚህ በአንድ ሪዋያ 5 ግዳጅ ቢናገሩ በሌላ ሪዋያ 6 በሌላ 7 ቢሉ እንደ ቦታው ማስተላለፍ የፈለጉት መልእክት ስላለ ነው በወቅቱ ሊናገሩት የፈለጉት ያንን ከሆነ አላህ በረካ ያርገው አሚን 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 በረካ ያርገው የሁላችንንም ኪስ እና እሺ ወደ ነጥባችን ኢንሻአላህ እንመለስ እና ይሄን ሰላምታ ማቅረብ ያለውን ደረጃ እንግዲህ እንረዳለን ማለት ነው። አናነስ ኢብኑ ማሊክ ረዲየላሁ ዐንሁ قال كان رسول الله صلى الله عليه وسلم አናስ ኢብኑ ማሊክ ሲናገር ምን ይላል ነቢያችን አለይሂ ሰላቱ ወሰላም እንዲህ ነበሩ አለ ምን ነበሩ اذا صافح او صافحه الرجل እሳቸው ሲጨብጡ ወይ አንድ ሰው ሰላም ብሏቸው ከጨበጣቸው لا ينزيع يده من يده ያሉ ከሰው የውጅ ላይ እጃቸውን አያወጡም ቶሎ አያነሱም حتى يكون الرجل ينزيع يا ሰው የራሱ እጁን እስኪያወጣ ድረስ እጁን እንዳያዙት በዛው ያሞቁታል ነብያችን አለይሂ ሰላቱ ወሰለም ሰውየው ራሱ ካላወጣ እሳቸው ጨብጠውት ወይ ተጨብጠው እጃቸውን ወዲያው ለቀቅ አያደርጉም አሉ فإن استقبله بوجهه في اللفيت بفل كتغناኛቸው በፊቱ ፊለፊት ቀጥታ ያያያቸው ከተገናኛቸው لا يصرفه عنه ፊታቸውን ከሱ ዞርም አያረጉም حتى يكون الرجل ينصرف ሰው የራሱ ፊቱን የሚያዞር እስኪያዞር ድረስ አሉ። ተመከከቱን ግዴ ولم يرى مقدما ركبتيه بين يدي جليس له አሉ። ፊለፊታቸውም ተቀምጦ አንድ ሰው ካለ ቶሎ ብለው እግራቸውን አንስተው የሚነሱም አይደሉ ቀድመውት ቶሎ ብለው አግራቸውን አንስተው ማይጓዙም ከፊል ለፊታቸው ሰው ተቀምጦ ካለ እባክህ ጥለኸኛ ትይር ጠብቀኛ እንዳንዴ ይባላል አይደለ ነቢያችን አለይሂ ሰላቱ ወሰለም እንዲነበሩ ከጨበጡት በኋላ እሱ እጁን ካላነሳ እንደያዙት ያሞቁታል እንደዚሁም ካዩት ፊቱን እስኪያዞር አያዞሩም በዛው የፍቅር አይናቸው የነብይነት አይናቸው ያዩታል ማለት ነው እንደዚሁም ፊል ለፊታቸው ተቀምጦ ላለ ሰው ራሱ ካልተነሳ በስተቀር አይነሱም ነበር ያአላህ መልእክተኛ ማለት ነው። በአምስተኛ ያው ቀድም ያየነው መቀመጫን ታሰፋለታለህ የሚል ነው ሶስት ነገሮች ቀልብህን ያጠሩልሃል የሚለው በመቀመጫ ላይ የምታሰፋለት ነው። ስድስተኛ ደግሞ አሁንም በዛው ሐዲስ ላይ የምንማረው ቁም ነገር ምንድነው አንተድዑሁ ቢአህብ ለስማ ኢለይ እሱ ዘንድ ተወዳጅ በሆኑ ስሞች ልትጠራው ነው። ለምሳሌ አንዳንድ ሰዎች
ማዕረግ ይኖራቸዋል። ዶክተር ይሆናል፣ መሐንዲስ ይሆናል፣ የተለያዩ ነገሮች አሉ። በዛ ሲጠራ ደስ የሚለው ከሆነ አንተ ልጠራው ይገባል ማለት ነው። አንተ ልጠራው ይገባል። ወንድምህን ፕሮፌሰር ዘኪ ወይም ደግሞ ዶክተር ነጂብ እንደዚህ እንደዚህ ያልክ በራሱ ስጠራው በማዕረጉ የሚወድ ከሆነ በዛ ልጠራው ግድ ነው ማለት ነው። ይሄም ስድስተኛው ሰው ዘንድ ተወዳጅ የሚያደርግህ ነው ማለት ነው። ሰባት አን ቱኽቢረሁ አንነከ ቱሂብሁ እንደምትወደው ልትነግረው ነው። እንደምትወደው ልትነግረው ነው። እንደምትወደው ልትነግረው ነው። ይሄ ሰባተኛው ነው። በአንድ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሲያስተምሩ ምን ብለዋል? ኢዛ አሐበ አሐዱኩም አኻሁ ፊላህ ከእናንተ ውስጥ አንዳችሁ ወንድሙን ለአላህ ብሎ ከወደደ ከእናንተ ውስጥ ወንድሙን ለአላህ ብሎ ከወደደ ፈል ዩዕሊምሁ እንግዲያውስ ያሳውቀው አሉ ይንገረው። ፈኢነሁ አብቃ ፊል ኡልፈቲ ወንድማማችነት ትስስሩ የቆየ የዘወተረ ይሆናል። ወአስበቱን ፊል መወደቲ ፍቅራቸው የጸና ይሆናል። እወድሃለሁ ብሎ ይንገረው አሉ። በሌላ ሐዲስ እንደዚሁ ኢማሙ አህመድ በዘገቡት ኢዛ አሐበ አሐዱኩም ሳሂበሁ ከእናንተ ውስጥ አንዳችሁ ወዳጁን ከወደደው ፈልያእቲሂ ፊ መንዚሊሂ ወደ ራሱ ቤት ጭምር ይምጣና ፈልዩኽቢሩሁ አነሁ ዩሂቡሁ ሊላህ እኔ ለአላህ ብዬ ነው የምወድህ ብሎ ይንገረው። ለአላህ ብዬ እወድሃለሁ ብሎ ይንገረው። የዛኔ እሱም ያንን ያገኛል። ለዚህ ነው አንድ ሰውዬ ነቢያችን አለይሂ ሰላቱ ወሰላም ዘንድ አነስ ሲናገሩ ማለት ነው ነበረ እሳቸው ዘንድ እና የሆነ ሰው ሲያልፍ ምን አለ ይሄ እሳቸው ዘንድ የነበረው ሰው ያ ረሱላህ አንተ የአላህ መልእክተኛ ሆይ እኒ ለኡሂቡ ሃዛ እኔ እኮ ይሄን ሰው እወደዋለሁ አለ ይሄን ሰው እወደዋለሁ ሲላቸው فقال له النبي صلى الله عليه وسلم علمته ነግረኸዋል አሳውቀኸዋል እንደምትወደው قال لا اي አልነገርኩትም በል ሂድና ንገረው አሉት። ነቢያችን አለይሂ ሰላቱ ወሰላም ሂድና ንገረው። ወዲያው ሄደ ፈለሒቀሁ አገኘውና ፈቃለ ምን አለው ኢኒ ኡሂቡከ ፊላህ እኔ አንተ ለአላህ ብዬ ነው የምወድህ አለው። ለአላህ ብዬ ወድሃለሁ ሲለው ፈቃለ ምን አለው ያው አሐበከ አለዚ አሕበብተኒ ለህ ለሱ ብለህ የወደድከኝ አላህ ይውደድህ አለው። ለሱ ብለህ የወደድከኝ አላህ ይውደድህ በማለት ምላሽን ሰጠው። ስምንተኛ ነው። አሁን ስምንተኛው አሁንም ሰዎች ዘንድ ተወዳጅ ለመሆን ኢዝሃድ ፊማ ዒንደ ናስ ሰው ዘንድ ያለውን ቸል ማለት፣ ብዙም ሰው አለማስቸገር፣ በሰዎች ዘንድ ያለውን አለመፈለግ፣ ቸልተኝነት፣ በሰው ዘንድ ያለውን ነገር ቸል ማለት ሰው ይወድሃል ነው። عن أبي العباس سهل بن سعد الساعدي رضي الله عنه قال جاء رجل إلى النبي صلى الله عليه وسلم አንድ ሰው ወደ ነቢያችን አለይሂ ሰላቱ ወሰላም ዘንድ መጣና فقال من قال يا رسول الله انت يا الله ملكتኛ ሆይ دلني على عمل اذا عملته احبني الله واحبني الناس አንድ ስራ ጠቁሙኝ ከሰራሁት ሰውም እንደዚሁም ደግሞ አላህም ጭምር የሚወደኝ አለ። ኪምዳር ለአላህ አላህ ይወደደህ ለአላህ ብለህ ይወደድከኝ ጌታ እና አላህም ሰውም እንደዚሁ እንዲወደኝ አንድ ስራን ጠቁሙኝ በማለት ነቢያችን አለይሂ ሰላቱ ወሰላምን ሲጠይቃቸው فقال من قالت ازهد في الدنيا ዱንያ ላይ ያለውን ነገር ቸልበል ሙሉ በሙሉ በቀልብህ ወደ ዱንያ አትዙር። ሐምና ግም ሐሳብ ጭንቀት ዱንያ አይሁን። يحبك الله አላህ ይወድሃል። وزهد فيما عند الناس ሰዎች ዘንድ ያለውንም እንደዚሁ ቸልበል። يحبك الناس ሰዎች ሁሉ ይወዱሃል። ዩሂቡከ ናስ ሰዎች ሁሉ ይወዱሃል አሉት። ዘጠነኛ የወንድምን ወዳጅነት የምናገኝበት ሌላው ዘጠነኛ አንተ ሰዓ ፊ ሐጀቲሂ ችግሩን ጉድለቱን ለመሙላት መሮጥህ መታገልህ ችግሩን ለመሙላት መሮጥህ መታገልህ ሌላው ሰው ዘንድ ተወዳጅ ያደርግሃል። ነቢያችን አለይሂ ሰላቱ ወሰላም ናቸው አሁንም ሐዲሱን የሚነግሩን አልሙስሊሙ አኹል ሙስሊም
ሙስሊም ለሙስሊም ወንድሙ ነው። አንድ ሙስሊም ለሌላ ሙስሊም ወንድሙ ነው። ላ ዩዝሊሙሁ ስለዚህ እንዳይበድለው፣ ወላ ዩስሊሙሁ አሳልፎም አይስጠው ለጠላት። መን ካነ ፊ ሓጀቲ አኺሂ የወንድሙን ችግር በመፍታት ላይ የሚሆን ሰው የሚጥር ሰው ካን አላሁ ፊ ሓጀቲሂ አላህ ደግሞ የሰውየውን ችግር በማሟላት ላይ ይሆናል። እንደዚሁም ከአንድ ሙስሊም አንድን ጭንቀት ከሚንኩረቢ ዱንያ ማለት ነው ከዱንያ ጭንቀት የሸፈነለት ሰው አላህ ነገ የውመል ቂያማ ጭንቀቱን አላህ አይቡን ይሰትርለታል፣ ጭንቀቱን ይሸፍንለታል ብለዋል። ስለዚህ ይሄም በወንድሞች አጃ ጉዳይ ላይ መሆን ሰዎችም ዘንድ ተወዳጅ ያደርገናል፣ አላህም ዘንድ ተወዳጅ ያደርገናል ማለት ነው። በሌላ ሐዲስ ያው خير الناس انفعهم للناس ተብሏል። ከሰው ሁሉ በላጩ ለሰው ጠቃሚ የሆነ ነው። ከሰው ሁሉ በላጩ ለሰው ጠቃሚ የሆነ ነው። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም خيركم خيركم لأهله ከናንተ በላጫችሁ ማለት ለቤተሰቡ ለሚስቱ በላጭ የሆነ ነው፣ መልካም የሆነ ነው። وانا خيركم لأهلي እኔ ለቤተሰቦቼ ለሚስቶቼ ምንድነኝ መልካም ነኝ ብለዋል። ለሚስት ጥሩ መሆን ማለት ነው። አስረኛው አልሀዲየቱ ወልበድል ስጦታ፣ ለወንድም የሚከፈል መስዋዕትነት ስጦታ ወይም ጊፍት። ስጦታ ወይም ጊፍት አሁንም ሰዎች ዘንድ ተወዳጅ የሚያደርገን ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ተሃዱ ተሰጣጡ ተሃቡ ትዋደዳላችሁ ትፋቀራላችሁና አሉ። ስለዚህም ተሰጣጡ ብለዋል። በሌላ ሐዲስ ተሳፋሁ ተጨባበጡ የዘሀቡ ልግል ጥላቻን ከውስጥ ያወጣላችኋል። ወተሃዱ ተሰጣጡ ተሃቡ ትዋደዳላችሁ ወተዘሀቡ ሻህና እንደዚሁም ደግሞ መኮራረፍ ይወገዳል አሉ። መኮራረፍ ይወገዳል። እዚህ ላይ ቢበቃንስ ያ ጀማዓ? ይሄንን ራሱ ገና አልተጨረሰም። ያው ወደ 20 ምናምን ፓርቶች ነው ያሉት አላለቀም። ኢንሻአላህ ይሄ ገና የመጀመሪያው ፓርታችን ነው፣ ይቀጥላል። ከዛ ወደ ጌታችን እንመጣለን። አላህ ለባሮቹ ያለው ፍቅር፣ አላህ ከሰዎች መካከል የሚወዳቸው፣ አላህ ከሰዎች መካከል የሚጠላቸው፣ አላህ ከነገራቶች የሚወደው፣ አላህ ከነገራቶች የሚጠላው፣ ያንን ደግሞ በሰፊው ካየን በኋላ ወደ ነብያችን ሰለላሁ ዐለይሂ ወሰለም እንመጣና ነብያችን ከሰዎች ማንን ይወዳሉ፣ ከሰው ማንን ይጠላሉ፣ ነብያችን አለይሂ ሰላቱ ወሰለም ከስራና ከነገራቶች ማንን ይወዳሉ ማንን ይጠላሉ የሚለውንም እናየዋለን። አላህ ለሁሉም ገር ያድርገው፣ አላህ ይወፍቀን ኢንሻአላህ። ስለዚህ ይሄን የመሰለ ፍቅር በእስላም ውስጥ ሰፊ ሆኖ ተገልጾ እያለ ግን የእስላም ጠላቶች ወይም ደግሞ ጉዳዩ በደንብ ያልገባቸው ያላወቁ ሰዎች እስልምናን የሆነ ከጥላቻ ከኃይለኝነት ከመሳሪያ ጋር ብቻ የማያያዝ አባዜ ለክፏቸዋል። ስለዚህ እንዲህ አይነቱ ነገር መገፈፍ ስላለበት ያው ይሄንን ለዛ ዓላማ ብዬ ነው የጀመርኩት። ኢንሻአላህ የቀሩ ነጥቦችን ሌላ ጊዜ አነሳላችኋለሁ።